ዛሬ ምናየው ከዚህ ጀምሮ እስከ ማታ እስከምናይበት ቦታ ድረስ ጫካ የሚባለው ፕሮጀክት ነው የአዲስ አበባን ግማሽ ወይም ከዛ ያላነሰ ቦታ ሊሸፍን የሚችል የወደፊት የከተማ ስሪታችን የሚያሳይ ነገር ነው እንዴት እንደሚያያዝ በኋላም ገልጽላችኋለሁ ግን መንገድ አለን አንደኛው መንገድ ከዚህ ወጥቶ ወደ ቦሌ መታቆት በመድኃኒዓለም በኩል የሚያልፈው ሲሆን ሁለተኛው መንገድ ግን በዚህ ጋር አቋርጦ ስታዲየሙ አካባቢ ላይ ይወጣልና ምሳሌ እንግዳ ሲኖረን ከዚህ ጀምረን ኦል ዘ ዌይ እስከ ጫካ እንዴት እንደምንወስደው ለማሳየት ሞክራለሁ ይሄ ጫካ መታየት ይሄ ፓርክ መታየት ከዚህ ጀምሮ በኋላ እስከ ማቆማቹ ቦታ ድረስ 70 ሄክታር ነው እና ዊንዶስ ኦፍ አፍሪካ የሚባለው ትልቁ ፓርካችን የሚሰራው እዚህ ነው ለፕራይቬት ሴክተር አውጥተን 30 ቢሊዮን ብር ነው ኮስቱን እንትን ያሉትና አሁን በጆይንት ቬንቸር እየሞከርን ያለ ነው ዋነኛ አላማው ኤርፖርታችን የመጣ ሰው በቪአይፒ ገብቶ ዊንዶስ ኦፍ አፍሪካ ሾፒ ሞል አለ ሱፐርማርኬት አለ ምግብ ቤት አለ ሻይ ቤት አለ ቢታዩ ነገሮች አሉ ማንንም ሰው ቪዛ ሳይኖረው እዚህ ውስጥ ገብቶ ተዝናንቶ ልክ እንደ ኤርፖርት አካል ተመልሶ ሊሄድ ያስችለዋል ይሄ መንገድ የመረጥንበት ዋናው ምክንያት ያው የቦሌ መንገድ እንደምታውቁት ብዙ ያማረም ባይሆን በእንጻ የተሞላ ነው እና እናስፋው መንገዱን እንቁረጥ ግሪን እናርገው ምናምን ብንል ያው ኢትዮጵያ እንደማፈስ ይቆጠራል እንድት ያhapt የሚባል አካባቢ ስለሆነ ሰውም ጋር መነጋገር ከባድ እና ማታ ማታ ብዙ ጊዜ ቤት በኩል አድርገን ነው ከኤርፖርት ጀምሮ ሰው ምንም ሳናወራው ሳናስጎበኘው ስለ ሀገራችን ኢንፍራስትራክቸር ግሪነሪ እያደነቀ ወደ አንድ ስፍራ መድረስ የሚችለው የሚል ጉዳይ ይታሰብበት ነበር ፋይናሊ በጣም ጥሩ ሆኖ ያገኘነው ይሄን መንገድ ነው የመገናኛ መንገድ በደም ፎከስድ ሆነን 3 አመት ተሰራ ትራንስፎርም አድርጓል ምንም ለቦሌ ሳንጨነቅ ሳንገፋፋ ህንጻ ሳናፈርስ ሰው ጋር ሳንጨቃጨቅ በቀላሉ ዋናው ምክንያት አብዛኛው በመገናኛ መንገድ ያለው ቦታ ወይ የመንግስት ነው ወይ የግል ከሆነ አጋግሎት የታጠረ ነው ምንም እናፈርሰው ነገር የለም የታጠረ ነገር ነው 20 ሜትር ከመንገድ ገባ ብለን ብቻ ዛፍ በመስከን የኢትዮጵያን ፌስ መቀየር ይችላል ያ ሁላችሁም እንደምታውቁት ለዜጎች ሲነገር ባይረዱ ይችላሉ እኛ ግን ውጭ ሀገር ስንሄድ ኤርፖርት ጀምሮ ጽዱ መንገድ ግሪናይ ነገር ስናይ እንቀናለን ታውቃላችሁ እኛም ሀገር ሰው ሲመጣ አሁን የመጡ ሰዎች ይናገራሉ እንዴት ነው ሀገራችሁ ንጹህ ሆነ ግሪን ሆነ ምናምን ይላሉ ችኑ ማለት ነው ይሄ በሚያልቅበት ሰዓት ግን ካለምንም ጥርጥር የኢትዮጵያን ገጽታ በከፍተኛ ደረጃ ከፍ ያደርጋል ዋናው ጉዳይ እንድትይዙ የሚፈልገው ከዚህ ቆርቆሮ ጀምሮ የዊንዶስ ኦፍ አፍሪካ አካል ነው እቺ ቤት ነው ያለችው እንጂ ጀርባ ሙሉ የኛ ነው ከዚህ ጀርባ ያለው በሙሉ ዊንዶስ ኦፍ አፍሪካ ነው ማለት የፓርኩ አካል ነው ከቪአይፒ ጋር ወጥቶ ልክ አድዋ ፓርክ የሚባለው ማለት ዊንዶስ ኦፍ አፍሪካ እሱ ነው በዚህ ጋር ይመጣል መንገዱ እዚህ ጋር ተመልከቱ የድሮ ቀለበት መንገድ የተሸነሸነ ነው ይታያቸዋል መሀል ላይ ያለ በግራ ቀኝ ያለ ፐርፐዙ ግልጽ አይደለም ግን ተሸንሽኗል ይሄ ደግሞ መንገዱን ጠባብ አንዳንዴም የተጨናነቀና ለመንገድ የማይመች አርጎታል በቂ ሳይዝ ነው ያለው ግን በመሸንሸኑ ምክንያት ውበቱን አጥቷል አሁን የተፈለገው ይሄን በማጥፋት ልክ ውጭ ሀገር እንደምናየው 5 ሌን ያለው ሰፋፊ መንገድ እንዲሆን ግራና ቀኝ ግሪን እንዲሆን መንገዱ እዚህ ጋር ከወጣ በኋላ ይሄ የዊንዶስ ኦፍ አፍሪካ የሚባለው ፓርክ እስከ ኢምፔሪያል ብሪጅ ድረስ ይሄዳል ጫካው እንደምታዩት ሰው ከቪአይፒ ወጥቶ በዚህ መንገድ መጥቶ ኢምፔሪያል እስከሚደርስ ድረስ በዚህ ሳይድ ዊንዶስ ኦፍ አፍሪካ አለ በዚህ ሳይድ ደግሞ ተመልከቱ የስታዲየሙ ከዚህ ጀምሮ ኦልሞስት እስከ ኢምፔሪያል ድረስ የስታዲየሙ አካል ስለዚህ ማንንም ሰው ከቪአይፒ ተርሚናል ካወጣ ነው በኋላ እዚህ መንገድ ሲደርስ መንገዱ አይታችሁታል አፍርሰነዋል ትናንት ያልኳችሁ ይሄ ነው ይሄ መንገድ በዚሁ መንገድ ነው እየፈረሰ ከታች ከቃሊቲ የሚደርሰው ማለት ሸንሸኖ ጠፍቶ 5 ሌን ሆኗል የሚቀረን በጎን ወክወይ ባይክ ሩትና ዛፍ እዚህ ጋር የሚተከለው እንደ ትናንትናው አይደለም በመደዳ እንደዚህ ከአምስት እስከ 10 ዛፎች ይተከላሉ ከጀርባ ምንም አይነት ቤትም ስራም ቢኖር እንዳይታይ ማለት ልክ ውጭ ሀገር እንደምታውቁት ጫካ የመምሰል ፊልም ይኖረው ነው
ዊንዶስ ኦፍ አፍሪካ በፒፒፒ ተጀምሯል ዲዛይን አልቋል ይሄ ሁለቱ በሶስት አመት ውስጥ መልክ ከያዘ መንገድ ኦሬዲ እየሰራን ስለሆነ ፕራክቸር ማመሳሰል ብቻ ነው ከዚህ ጀምሮ ቢያንስ እስከ ኢምፔሪያል ጋር ያለው እንደምታዩት ሰፊ መንገድ ነው ግራና ቀኝ ወቆ ያለን ዛፎችን ተክላለን አሻግሮ የሚያይሰው ካለም ትልቅ ስታዲየም ግሪኔይን የሚያዩ ወደዚህም ቢሆን በጣም ምርጥ ፓርክ ነው የሚያዩ ለከዚህ ጋር ስንደርስ የመጨናነቅ ነገር ስላለው መንገድም ስላለ ባይፓስ ብሪጅ አለ። ይሄን ባይፓስ ብሪጅ ሁለት መንገድ ያለው ነው። ለምሳሌ እንግዳችንን ለከዚህ ጋር እስክናመጣው ሰፊ መንገድ ያያል ግሪነሪ ያያል። ለከዚህ ጋር ደግሞ ሲመጣ የከተማ ፊል ከተማ የመምሰል ቤቶች ፎቆች የሚታዩበት ነው። ለክ ብሪጅ ከወጣን በኋላ ወደ ገርጂ የሚሄደው መንገድ እና ወደ ቦሌ የሚሄደው መንገድ ከዚህ ቀደም ከነበረው ተሻሽሏል። ለክነት እናንተናው ሃይዌይ ሆኗል ይሄኛው። ይሄው እንደምታዩት ወደ ገርጂ ድሮ ጠባብ ነበር ታስተውሱ ከሆነ አሁን ትወይ መንገድ ሆኗል ወደ ቦሌም ትወይ ተገናኝቷል ማለት ነው። በሚኒት ብሪጁን ክሮስ ስታደርጉ ደግሞ እንደገና መልኩ ይቀየራል። ስለዚህ ብሪጅ ያለበት አካባቢ ከተሜነት ያለው ማለት ነው። ይሄም የመንግስት ነው። ይሄም የመንግስት ነው። ሜቴክ ነው። ድሮ ሆቴል ነበር ሜቴክ የገዛው እንደምታውቁት። ከዚህ ጀምራችሁ ተመልከቱ በግራ በኩል ይታያችኋል። በግራ በኩል የምታዩት ቆርቆሮ በሙሉ የኛ ነው። ይሁት እና ምንም ምን ሰራው ምናምን ሳይሆን በቃ አጥራፍ ሰን ዛፍ መትከል ብቻ ነው። ኦልሞስት እስከ ላይ ድረስ ከድልዩ በኋላ ክፍት ነው። ወደዚህ ተመልከቱ። ይኸውላችሁ ስቶር የሚመስል ነገር ነው። የግለሰብም ይሁን የመንግስትም ይሁን ምንም በቃ ስራ የሌለው እንደ ቦሌ የማያጣላ አጥር ብቻ አፍርሰን ዛፍ በመትከል አካባቢውን ቀይራለን። ልክ እዚህ ድረስ ከመጣ በኋላ ከዚህ ጋር ጀምሮ ኦልሞስት እስከ መገናኛ ጫፍ ድረስ አንበሳ ግቢ ይሁት የሚያከለው ከተማ ልንሰራበት እንችላለን። ግን ለጊዜው ተውት እናሱ ይሄን አጥር አፍርሰን 10 ሜትር ዛፍ እንተክላለን። ከኋላ አሮጌ መኪና ይቀመጥ አሮጌ ፎቅ ይቀመጥ ችግር የለውም። በዚህም በኩል ብታዩ እዚህ ጋር እስከሚደርስ እቺ ቤት አለች እንጂ እስከዚህ ቤት ድረስ ክፍት ነው። አይታችሁ ከሆነ አብዛኛዎቹ ሊስተካከሉ የሚችሉ ናቸው። ብዙ ወጪ የሚፈጡ አይደሉም። አንበሳ ልክ እዚህ ጋር ሲደርስ ያሁኑ መንገድ እዚህ ጋር አልቋል። ከዚህ ጀምሮ እስከ መገናኛ ያለውን በዚህ አመት እንጨርሰዋለን። መሃል አንስተን የምታዩትን ስፋት የያዘ መንገድ ማለት ነው። አሁን ተመልከቱ አንበሳ አለቀ እዛ ጋር አይደለም። ከዚህ ግቢ ጀምሮ ደግሞ የኢትዮጵያ ፕላስቲክ እዚህ ጋር ድረስ ይመጣል። በዚህ ጋር ደግሞ ኒያላ ሞተርስ ነው። the only building ያለን NQI ነው። NQI የሚያስጠላ ነገር የለውም። አዲስ ገና ያላለቀ ቢልዲንግ ነው። በፈለጋችሁት ስታንዳርድ ለማየት የሚያስጠላ ነገር የለውም። ውስጡም ጸዳ ያለ ነው። አጥሩም ክፍት ነው። ብዙም የሚያስጠላንና ምን እናርገው ብለን ምንጨነቅበት አይደለም። አዲስ ነው ያላለቀም። maybe አንድ አመት ሁለት አመት ውስጥ ጽድት ብሎ ያልቃል። ከዛ በኋላ አጥሩም ብቻ ከፈትፈት ማድረግ ይጠበቅብናል። ልክ እዚህ ጋር ስንደርስ ይሄ ፍርድ ቤት ሃውሲንግ የተሰራበት ቦታ ነው። እንጃ ይታያችሁ ከሆነ አላቅም ዝቅ ብላችሁ ከዚህ እስከ መገናኛ ዛፍ ነው ይታያችኋል። መንገዷን አስፍተን ትናንሽዬ ዛፍ እንጨምራለን። በቀኝ በኩል ደግሞ ተመልከቱ ቅድም ካንበሳ ወጣን አይደለም አይቪ ኮኖ ኦል ዘ ዌይ አሚቼ እስከ በቃ መገናኛ ድረስ በቃ ደንቃራ ነገር አለ ከተባለ የፍርድ ቤቶች ቤት የደረጃዎች ኤጀንሲ በጣት የሚቆጠር 10 የማይሞሉ ፎቆች ካንስ ተቀረ አብዛኛው ቦታ ዛፍ ተክለን ንጹህ አድርገን እናሳምር የሚያስችለን ኢንቫይሮንመንት ነው። አላየነውም በዛ መንገድ ግን ሲታይ ያቀማለው በቃ እንደዛ ብለ መገናኛ ጋር መጣ ማለት ነው። ስለዚህ አሁን ከቦሌ ቪአይፒ ተርሚናል የተቀበልነውን ሰው ግሪን ነገር ንጹህ ነገር ይያየ ምናልባት አልፎ አልፎ ትንሽ ከተኔ ፎቅ መሳይ ነገር አይቶ መገናኛ ጋር ይደርሳል። መገናኛ ጋር ሲደርስ በላይኛው ብሪጅ እናመጣዋለን። ትንሽ እንደምታዩት መገናኛ ክራውድድ የሚባል አካባቢ ነው። በጣም ብዙ መኪናዎች መጨናነቅ አሉበት። ይሄ በዚህ በኩል የምታዩት የዲዛይናችን አካል ነው። ከዚህ ጀምሮ እስከ ላይኛው ድረስ ልክ እንደ መስቀል ስኩዌር እንዳለው ፓርኪንግ በሙሉ ይሄ ባስ ይሄ ሰው አይታይም። ታች ይገባ ታች ይገባና ዲዛይኑ አልቋል። ይሄን በነገራችን ላይ ሙሉ በሙሉ የታክሲ ሰርቪስ የምናምን ሰርቪስ እዚህ ውስጥ የሚደበቀው ከዛ እየወጣ ወደ መንገድ ይወጣል። አሁን ውጭ ምናየው ነገር አይኖርም። ግን እንግዳ ሲኖር ተመልከቱ ወደዚህ ከተማ ነው።
لايت ريلوي يميتايبت سفي منغري يميتايبت فوقوچ يميتايبت ودزي من دجو كتما نو تنش يمياستلاونا بنسرابت يمياسلو نغر ازيش كبابي يالچو يمكينا نغروانه تنجي اتقالاش يتا يننغدا بزو ميدبر ادلا مكيناو سلاما يمچين يالنغركواچو انجي كزا جمراچو كن چاكا يتايا كبولي جمراچو قدم قالكواچوبت مندنو يا ترارا يالاچو متيدوت لك مغنانيا لاينيو ادباباي غا سندرس ازي غا سندرس من چگرن ود غرا كتاطفن اونم يا يكتمام يمسلو نغر الله يالا يالصدى نغر الله انا يمچو اسكزي اسامرن ود ماركاتو نغبا هونبن بزيا مكنيات بزي قطتا قدرنو اسك چاكا گيت درس 1 كيلومتر ايفجم كزي بوالا يالو ايهن لمقدد بتام بزو كن بغراچن ازي نغواز نبر منغد يلم مكينا يلم بتام اسچگاي نمو ينبرو هي منغد يا دباو ينسال لك قدام داياچوت منغرو بزاو ستاندرد متو ازي غانو گتم يميلو እንደምታዩት ይሄ አንዱ መንገድ ነው ልክ የቀደሙ ስታንዳርድ ነው አካፋይ መንገድ አለው ወክወይ አለው ዳርና ዳር ግሪነሪ አለው ቀድም የነገርኳችሁን ፊሊንግ ምንም ሳታጡት ጫካ ጌት ጋር ትደርሳላችሁ በዛ ብን ሄድ ግን መንገድ አውጥተናል ያው አንድ ፎቅ ያምራል አንዱ አያምርም አንዱ መንገድ ነው የምታቆስ ነው የኛ ነገር ማለት ነው እና ሲምለስሊ አንደርስ መንገዱ ጋር በዚህ ሲሆን ግን ፓርክ ነው እዚህ ጋር ምሳይ ዛፎች አሉ አሳያችኋለሁ ይታያችኋል ክፍት ክፍት እንደሆነ ከዚህ ጋር ጀምሮ ዛፎች አሉ ሳንደርስም የነበሩ ይሄን ያቋያ ክፍት ያርግነኛ ምን ተክልበት ነው ያላነሳናቸው ቤቶች አሉ ምን ተክልባቸው ቦታዎች አሉ ግን እዚህ ጋር ሲደርሱ ተዳለው እንደምታዩት ይሄ ጫካ አይደለም ይሄ ጫካ ሆኖ ሳይሆን ጫካ ሳይደርስ የነበረ ዛፍ ነው ዛፎቹ ከዚህ ቀደም እዚህ አካባቢ ይደርሳሉ ሰው ቀስ እያለ እየሄደ ነው ይሄ ሁሉ የምታዩት የጠጋይ ይወጣል እንግዲህ ከተሳካልን ይሄን አከባቢ ትንሽ ካሰማመር ነው በዚህም ዛፍ ነው እንደምታዩት ይታያችኋል ጫካ ነው በግራ በኩል በላይ በኩልም ጥድ ነው ጫካ ነው ይታያችኋል ለሰውየው ንጹህ መንገድ ንጹህ ወክ ወይ ካለ እነዚህን አፈሮች ካስተካከል ቀድም ቦሌ አከባቢ ያያያቸውን ጸዳ ያሉና ፊውቸሪስቲክ ግሪን ሲቲ ነገር ፊል ያደረገ ሳይበላሽበት ጌታችን ጋር ይደርሳል ማለት ነው ይሄ ምንድነው አላማው አንዳንድ አገር ስትሄዱ end to end ምርጥ መንገድ ምርጥ ግን አይታችሁ ሆቴል ትደርሳላችሁ አንዳንዱ ጋር ደግሞ ቦግልም ነው ያምራል ይበላሻል ያምራል ይበላሻል እኛም ጋር ያለው ነገር ቦሌ አይታችኋል አሁን አባ ያነሳ ነው አይታችኋል አይደል አንዴ ያምራል አንዴ ቆሻሻል አንዱ ፎቅ ቆሻሻ ነው ምናምን ነው በዚህ በሚሆንበት ሰዓት ግን በርግጠኝነት 2-3 አመት ውስጥ አብዛኛው ነገር በደንብ ይታያል እዚህ ጌት እስከምንደርስ ድረስ ምንም አይነት የሚረብሽ አይን የሚይዝ ነገር ሳይያይ የሆነ እንግዳ ጌታችን ጋር ይደርሳል። ይሄ ነጋሪ ያስፈልገው አስተርጓሚ ያስፈልገው አስጎብኚ ያስፈልገው ሰውዩ መኪናውስ ብቻ ሆኖ ግራቀኝ ይያለ ጌት ጋር ሲደርስ የሚቀበለው ሳውዝ ጌት የሚባለው የኛ በጣም ትልቅ ጌት ነው። ይሁላችሁ መንገድ እንደዚህ ያለ መጥቶ ይሄ ነበር ድሮ መንገዱ። ይሄን መንገድ አስፍቶ የቀደሙ ስታንዳርድ ነው የሚመጣል ማለት ነው። ፈርሷል እዚህ ጋር እንደምታዩት ልክ በቀደም ባያችሁት መንገድ ስታንዳርድ መጥቶ የኛ አጥር የኛ ጌት ይኸው ከዚህ ጀምሯል። ይሄ ሁሉ አፈር ቁፋሮ መታዩት የኛ ጌት ስራ ነው ጌቱ ወደ 20 ሄክታር የሚጠጋ ልክ እንደ ፍሬንድሺፕ አይነት ፓርክ አለው በጣም የሚያምሩ ዲዛይኖች ናቸው ያሉት ትልቅ ጌት ነው ዋናው ጌት ግሬስፉል ጌቱ 260 ሜትር ነው ይሄ ጌት ከሆነ በኋላ እዛ መታዩት ውስጥ ያለው አሁን ክሬኖች ካሉበት ጀርባ ያለው ይሄ ግን እንዳለ እንትኑ ራውንድ አባውት ነው እዚህ ፓርኪንግ ኤሪያ ጀምሮ ወደ ታች ያለው መንገድ ወደዚህ ወደ ምንይበት ያለው መንገድ የሚኒስትሪያል ኦፊስ ነው የሁሉ ሚኒስትሪያል ኦፊስ ዲዛይን ያው አልቋል ታቃላችሁ ስላልጀመርንም እንጂ ሁሉ ሚኒስትሮች ውጭ ጉዳይ መከላከያ ምናምን ይያለ እዚህ አከባቢ ነው የሚሆነው ማለት ድንበራችን በዚህ ቦታ ይሄ ሪቨር ነው ይሄ ሪቨር እዚህ ጋር ብሪጅ መታያት ድንበራችን ናት ይሄ እዚህ ጋር መጥቶ ይሄዳል ይሄ መሃል ብረቱ ጥቁር ነው ካለሩ ፋይናል እንትኑ ያምራል ግን ዋናው እንድታዩ ፈለኩት ከአጥሩስ ከመንገዱ ሰፊ ቦታ ተተናል ለምን ተውን ነው እንደዛኛው ፓላስ መንገድ ዳር እንዳይመጣ የግሪን ፓርክ ላንድስኬፕ ዲዛይን አለው ዝም ብለ የምታዩ እዚህ አከባቢ በቃ ፓርክ ነው ይመስለው ልክ ማንንም ሰው ኢንቫይት የሚያደርግ
green, clean parking ያለው ሁሉንም ሰርቪስ መስጠት የሚችል environment ነው ገና ጫፉ ማለት ነው ሳንገባበት ውጩ በራሱ ይሄ የሚያልቅበት ጊዜ እና የሚፈጀው investment ምንከተለው የፋይናንሻል ማግኛ መንገዶች ተፈጠኑና በሙሉ ህልሞቻችንን ካሳካን ምንም ጥርጥር የለው የኢትዮጵያን ገጽታና መልክ በከፍተኛ ደረጃ ይቀይራል። ይሄ ራውንድ አባውት ነው። ይሄ እዚህ ጋር ሌክ ነው ያለው። ይሄ ራውንድ አባውት ያ መምጫና መሄጃው መንገድ የሚከፍል ነው። ከዚህ ጀምሮ ይሁን እንደምታዩት እነዚህ መንገድ ታያችሁ ከሆነ 260 ሜትር ነው። ኦልሞስት 3 ስታዲየም ነው የጌቱ ሜን ጌቱ ራሱ ማለት ነው። 3 ስታዲየም ያክል ጽፋት አለው። የፕሬስ የሚሰጥበት አለ፣ ሴኩሪቲ ቦታ አለ፣ ፓርኪንግ ቲኬት የሚወሰድበት አለ። በጣም ሰርቪሶች አሉት ግን በጣም ግሬስፉልና ትልቅ ነው። ከሱ ውጪ ያለው ነው ከ20 ሄክታር በላይ የሚሸፍነው ቦታ። እስካሁን ያየነው ቦሌን አየን፣ ዊንዶን አየን፣ ስታዲየም አየን፣ መንገድ አየን፣ ኮኔክቲቪቲ አየን፣ ሳውዝ ጌት አየን። አሁን ወደ ኮምፓውንዳችን ገብተናል። ኮምፓውንዳችን ይሄ አንደኛው መንገድ ነው። ዋናውን ተምፈልገው እዚህ ጋር የምታዩት ዳክት የተቆፈረው ኦል ዘ ዌይ እስከ ጫካ ታዩታላችሁ። በአፍሪካ በሙኒሲፓል ሲስተም ጫካን የሚያክል ፉሊ ኢንተግሬትድ ሲስተም አታገኙ። ፋይበር የለም፣ መብራት የለም፣ ኤቭሪቲንግ የተቀበረ ነው። በሰው ቁመት ነው። ሰው እየሄደ ሜንቴን ያደርገዋል። ለምሳሌ ኢሪጌሽን ሲስተም የተበላሸ ካለ ከስክሪን ነው የምናየው። ኢሪጌሽን አለ የለም ሳይሆን ስማርት ሲስተም ስለሆነ ኤቭሪቲንግ ኦቶሜትድ ነው። አሁን ስለ ጫካ ብዙ ተረሰምተናል አይደል? በ17ቱም ራሱ ዩኤን ሰርቲፋይ ያደርገዋል። በጆብም በክሊነስም በሙኒሲፓል ሲስተምም በፈለጋችሁት መመዘኛ እነዛን የደህንነት ቅነሳ ዋና ዋና ግቦች ለማሳካት በሚያስችል መንገድ ነው ዲዛይን የተሰራውና አንዱ ግቡ በሁሉም ሰርቲፋይ መሆን አለበት። ሰርቲፋይ ሆነ ማለት በዓለም ላይ በቀላሉ ማንም ሰው ሊጎበኘው የሚፈልገው ሰፈር ሆነ ማለት ነው። በጣም ብዙ ፕሮጀክቶች አሉ እዚህ የሚሰሩ። እዚህ ጋር በግራም ታዩት ሲሚንቶ የሚዘጋጅበት ነው። ቆርቆሮ ቤቷ ማደያ ናት። እዚህ ያሉ መኪናዎች ማደያ የሚሆኑት እዚህ ነው። ይሄ ካምፕ ለአንዱ ፕሮጀክት ግራንድ ሰርክል ሃል ለሚባለው ፕሮጀክት የተሰራ ካምፕ ነው። ይሄ መንገድ የምታዩት በኋላ የምናየው መንገድ፣ ሁለት መንገዶች አሉ፣ ሃይዎች አለ፣ ሁለቱን የሚያገናኝ ያቺ ጉብታ ግን የፓላስ ሆቴል የሚሰራበት ነው። ከፈረንሳዮች ጋር ነው የምንሰራው። ሆቴሉ ሲሰራ ቅድም ያልኳችሁ እንግዳ መጥቶ የሚያርፈው እዛ ነው። ልክ ብዙ ሀገር ፓላሶች ጎን ሆቴሎች የሉ፣ ትላልቅ ሆቴሎች እዛ ያርፋል። እዛ ሆኖ ከተማ ያደንቃል፣ ኢንቫይሮመንት ያደንቃል። ወደኛ አልመጣም እንግዲህ፣ ወደኛ ሲመጣ ደግሞ የሚያዩን ታያላችሁ። ይሄን ፉሊ ያየ ሰው ደክቱን ተመልከቱ። እዚህ ጋር እየተደፈነ ነው። በቀኝ በኩል ተመልከቱ፣ ከላይ ጀምሮ እየተደፈነ እየተደፈነ እንደዛ ይሄዳል። ውስጡ ማንኛውም ማኒሲፓል ሲስተሞች ይገባሉ። እንድታዩትና እንድትማሩ የምፈልገው ፖይንት አለ። ቅድም በሳውዝ ጌት ያለውን ግሬስፉል ቦታና ዲዛይን አንስቼላችሁ ነበር። ይሄ ደግሞ ዌስት ጌት ነበር። እዚህ ጋር ቪው ፖይንት አለ። የሳውዝ ጌቱ እንደ ቅድሙ ትልቅ አይደለም። እዚህ ጋር ሆኖ ግን ሰው ያኛውን ፓርት ለማየት እድል ያገኛል። የሚገርማችሁ ነገር ከተማው ውስጡ ነው የሚያስጠላው እንጂ እዚህ ሆነን ስናየው በቃ የትም ዓለም እንዳለ ምርጥ ከተማ በሉት። እንዴት ነው አላውቅም። የሚታየው ፎቅ ብቻ ነው የሚታየው። ምንም ቆሻሻ ሻቢ ነገር አይታይም። በአእምሯችሁ እንዳስቀሩ የምፈልገው ይሄ ኦልሞስት ለገጣፎ ጫፍ ያለ አካባቢ ተራራ ነው። ተመልከቱ። ከዛ ተራራ ጀምራችሁ ቦታውን ተመልከቱ። እስከ ቢሾፍቱ መውጫ ጎሮ የሚባል ሰፈር ድረስ ሜዳው ይሄ ነው። አሁን ያንም ያክል ሰፊ ቦታ ፕሮፐር የሆነ ሪል ስቴት ከሰራን 1 ሚሊዮን ሰው ሊይዝ ይችላል። ይሄ እያለ ነው በቦታኛ የምንጨቃጨቀው። ለምን ወጣ ብለን አናይም? ተቀምጦ ነው እዛ በሀሳብ የሚነታረከው እንጂ ምን ሀብት እንዳለው ወጣ ብሎ አያይ። ይሄን ቦታ ስታዩ ምን እንደሚያዳርቀን እዛም አይገባችሁም ማለት ነው። በነገራችን ላይ ይሄ ሌክ ራውንድ በጣም ይገርማችኋል። የዛሬ 2 ዓመት ተኩል ምናምን ብትመጡ ያው ይሄ መንገድ የለም፣ አልተተከለም፣ የተቆፋፈረ ቦታ ነው።
በቃ ምን ሊሆን ነው ይሄ ነገር እንደው ይሆናል እንደው መልኪ ይዛል ብለው ጉዳይ አሳሳቢ ነው አሁን ግን በዲዛይናችን መሰረት everything in place ሆኗል የሚቀረን ነገር beautification ብቻ ነው ይሄ የምታዩት ኮንክሪት 20 ሳንቲሜትር ልክ እንደ ፍሬንድሺፕ ስኩዌር እንዳለው ድንጋይ ፋይናሊ የሚቀመጥ ታቃላችሁ አዛ ምን እንደበት ኮክ እናርግበት ሙሉ በሙሉ አለው እሱ ይሄ ኮንክሪት የተሰራው ለ500 አመት እንዲያገለግል ተደርጎ ነው አሁን የሀገራት ኮንቲኒቲ ላይ ጫካ በዚህ ወጣ በዚህ ገባ ፖለቲካ ላይ ያሉ ሰዎች መገንዘብ ያለባቸው ይሄ ስራ የተሰራው ለ20 ጄኔሬሽን ነው ተልቱቦን ካለማጋነን 2 3 ቢሊዮን ብር ኮስት የሚያደርጉ ደክቶ ተቀብረዋል የዛ አመት በትመጡ በቃ ቱቦ ብቻ ነው በሙሉ በኋላ ላልኳችሁ ፐርፐዝ የሚውል ማለት ይሄ ብቻ አይደለም ባይዘይ ከዚህ ሳይዝ 4 5 ከፍ የሚሉ አሉ 3 የሚያንሱ አሉ አሳያችኋለሁ በየቦታው ካገኘን ክፍት ቦታ ሁሉ ኔትወርኩ የታጠረ ነው ገብተ ሜንቴን ማድረግ የሚያስችል ማለት ከዚህ ሳይዝ በላይ ሰፋ ሰፋ ያሉ ቢያንስ 2 3 ስቴፖር ላይ አሉ ወርታሽ ደግሞ አሳያችኋለሁ በጣም ብዙ አሉ ከፍተኛ የሆነ ኔትወርክ ታች አለ ማለት ነው አሁን ከአመት በኋላ ስመጡ ይሄም ሲሸፈን ኮንክሪት አታዩም አይደለም ከሆነ ጊዜ በኋላ እናንተ ግን እንትን በጭንቅላታችሁ ወደ ታች የተቀበረ ወደ ላይ የሚሰራ እንዳለ አስቡ ይሄ ትንሹ ሌክ ነው በትንሹ ሌክና በትልቁ ሌክ መካከል 10 ሜትር ወተርፎል አለ ከዚህ ወደ ሁለተኛው ትልቁ ሌክ ገብቶ ከዛ ወደ ሪዘርቫየር ገብቶ እንዳለ ውሃው ተመልሶ ይመጣል ግን ወተርፎሉ እዚያ ካይብኑ ነው ሚረብሽ አይነት ይሄ የምታዩት ዲንጋይ በሙሉ የሆነበት ዋና አላማ ወተርፎሉ ናቹራል እንዲመስል ነው ስንወር እናየዋለን 3 ሰዓት ዝናብ ዘንቦ ናን ስቶፕ ዘንቦ ከ30 ደቂቃ በኋላ ትመጪ ጠብታው አታገኙ ዘ ሆል ዝናቡ ቅድም ባያችሁ መንገድ ሳክ አድርጎ ወደ ሌኮቹ ያስገባል እና ከዘነበ በኋላ ስንወጣ ደረቅ እንት ነው የምናገኘው ማለት ነው ለዛ ነው ከሁሉም ኔትወርክ ወደ አንድ ቦታ ስለሚፈስ ነው የተገኘው ወል እዚህ ጋር አንድ አንፊ አለ ኤ አንፊ እስከ 300 ሰው ይይዛል በላይ እንደምታዩት ሌላ አስፋልት አለው መግቢያ አለው ከላይ ጥላ አለው እስካሁን የሰራናቸው ሌኮችና እዚህ ጋር ያለው ዲፈረንስ አሁን ፍሬንድሺፕ መከላከያ ብትሄዱ መጠገን ብንፈልግ ውሃዎቹን በቱቦ በፓምፕ እንስባለን እንጂ መንገድ የለም እዚህ ግን ከፈለግን ነገ ይሄን ውሃ እንዳለ ማሰስ እንችላለን ከታች በር ብቻ ይከፈታል ባንዴ ውሃው ሄደ ሜንተናንስ ይኖር አዲስ ውርገት ይሄ ነው ሌላው ሰሞናንስ ይቻለው ከግሬ ወደ ግሪን ብዬ ነበር አይደለም ይሄ አሁን ዝም ብሎ በድንገት የሆነ ነገር አይደለም ይሄ በአዲሱ ቶት በአርባናይዜሽን ቶት የግሪን ኤሪያ ኢሪጌሽን ሲስተም ነው ምንድነው አላማው ለምሳሌ ኮንክሪት ብናደርገው ይሄን ነገር ልክ ቱቦን ብንቀብር ውሃዎቹ በሚመጡበት ሰዓት እነዚህ አፈር በሙሉ ይሄዳሉ ግሬ የተባለበት ምክንያት ኮንክሪት ሳታይ የኢሪጌሽን ሲስተም ደግሞ ያለው ማለት ነው ናቹራሊ የተስማማ በነገራችን ላይ ግራንድ ሰርክል አለ እዚህ ጋር ብቻ ያለው አሁን እንደ ዋዛ የምታዩት ማለት ነው ሌክ አራውንድ ግራንድ ሰርክልን ጨምሮ ብቻ አሁን ያለውበትን ፓላስ ይበልጣል ሳይዙ ዘ ሆል ፓላሱ ይበልጣል ሁሉ ነገር የተገናኘ ሰው ትንሽ ይመስላል እንጂ ልሂድበት ብትል እዚህ ጋር ብቻ አትጨርስም ትልቀት ብቻ ሳይሆን ሲምለስ ነው እያንዳንዱ ከአንዱ ቦታ ሆነ እንድታይ ተደርጎ የተሰራ ነው ግን በጣም በጣም ሰፊ ነው በዚህ ውስጥ የተቀበሩ በጣም በርካታ ቱቦዎች አሉ በዚህ ደረጃ የተቀበረው ከታች ጀምሮ የተቀበረ እዚህ ሁሉ ጋር ብትሄዱ በዚህ ደረጃ የተቀበረ ታገኛላችሁ ውስጥ ለውስጥ ያለው ለማወቅ ማለት ነው ከዛ በኋላ አፈር ተሞልቶ ምናምን ተሞልቶ ነው አሁን የደረሰበት የደረሰው እንጂ ታች ነበር አብዛኛው ታይም ቴኪንግ እና ከባዱ ስራ የነበረው ከሰራን በኋላና ውሃ ከሞላን በኋላ እነዚህን ድንጋዮች መደርደር አልቻለም እንደምታዩ በጣም ከባድ ከባድ ድንጋዮች ናቸው እና ውሃውን አውርደን ክሬን ገብቶ እዚህ ድረስ ገብቶ ነው በጣም ሁለት ሶስት ወር የፈጀ ነው ይሄ ድንጋይ ድርደራ አሁን እንደምታዩት አይደለም በኋላ ከቅድሙ ሌክ በየደረጃ ውሃ እየፈሰሰ እየፈሰሰ እዚህ የሚደርሰው አስበው ተርፎሎም እንደሚያክል ማለት ዋናው ግን ድንጋዩ ከተሸፈነ በኋላ ይሄ ክላዲንግ ከተሰራ በኋላ እነዛ ትላልቅ ድንጋዮች ባይኖሩ በኋላ የወተርፎልስ አይሰማም አምዶ ነገር አይኖርም እሱን ለማምጣት ያኛው ሌክ አፈሰስ ነው አፍሰን ክሬን ገብቶ ነው ሲደረደ የከረመው ማለት ነው አሁን እንደገና ልሞላ ነው ውሃው
ሁለተኛው ይሄ ባለፈው ክረምት ያዝነው ውሃ ነው። በክረምት ጊዜ በክረምት በጥኖሮ እዚህ መንገዱ ጫፍ ድረስ ሙሉ ነበር። አሁን በመስከረም አጋማሽ ጀምሮ እስከ አሁን አልዘነበ ማለትም ይሄን ሁሉ ቦታ ስናጠጣ የነበረው በሱ ነው። ይሄ ልክ ነው። በቱቦ ይሳብ እንዳለ ፓምፕ እንዲየሳብን አከባቢ ወሙ ይጠጣው በዚህ ውሃ ነው። ይሄ ውሃ ሚኒመም እስከ ዲሰምበር ድረስ ይሄድልናል። የምታዩት ኦሬዲ የተዘጋጀ ነው። ብረት ነው መጥቶ ይታሰራል። ማሰሪያው ሁሉ ተደርጎበታል፣ ይታሰራል። በአንድ ወር ውስጥ ጥላው እንዳለም ይቀመጣው። ሼድ ማድረግ ብቻ ነው። እዚህ ሆናችሁ ቀድም ያልኳችሁን ቪው ወደዛ ተመልከቱ፣ ወደዚህን ተመልከቱ፣ ግሪነሪውን ተመልከቱ ምን እንደሚያክል። እዚህ አካባቢ 100% ኢንዲጂነስ ነው የሚሆነው። ኢንዲጂነስ ሲሆን አንደኛ ጫካ ነው የሚሆነው፣ አትገባበትም። ሁለተኛ እንደዚህ ዝም ብሎ አይረዝምም። አሁን እዚህ ሆነ ያለው የከተማው ቪው እንደዚህ ያለ የሚሆነው ጫካውም ታያለ፣ ከተማውም ታያለ። ሶስተኛ ደግሞ ኢንቫይሮንመንቱ ይጠብቅልናል ማለት ነው። ኢነር ሌክ ዙሪያ ለመዞር 20-25 ደቂቃ ይወስድባችኋል፣ አውተሩን ሳትጨምሩ ማለት ነው። ይሄ እዚህ ጋር ላሉ ቪአይፒ ጌስቶች ሬስትሩም፣ ቪአይፒ ላውንጅ፣ ኮፊ ሾፕ አሉ። ለምሳሌ ክብር እንግዳጅ ተቀምጦ ሻይ ጠጣ ቆይቶ በኋላ ሊወጣ ይችላል ንግግር። እንደዛ አይነት ነገር ለማድረግ የሚያስችል ነገር አለ። ሁሉም አይነት ሰርቪስ መስጠት የሚያስችል የሴት የወንድ ማረፊያ ሽንት ቤት እና ሁሉ ነገሮች የተሟላ ነገር አለው ቦታው። አብዛኛው የሰራነው ስራ የኢትዮጵያን ተች እንዳያጣ ማለት በኋላ ላይ ዝም ብሎ ወግ ወግ ነገር እንዳይሆን በእኛ ሰዎች ተማ ከዚህ የሚሰሩትን ሰዎች ሁሉ ጋር ኦብዘርቭ አድርጉ። እያንዳንዱ ጋር ባይ ዘ ወይ በሺ የሚቆጠር ሰው እዚህ ግቢ ውስጥ ያለው ዝም ብሎ ሰው እንዳይመስላችሁ፣ ሁሉም ሰው ኢትዮጵያዊ ነው። ይሄን በመስራት ገንዘብ ማግኘት ብቻ ሳይሆን ምን ያክል እውቀት እያገኙ እንደሆነ ማሰብ አትችሉም። 2-3 ቻይና በዲዛይን ከሚያገዙ ውጪ ምንም ሰው የለም። ኮንትራክተር ምንም ኢትዮጵያዊ ነው ሙሉ በሙሉ። ይሄ ድንጋይ የምታዩት ክላዲንጉ ሁሉም ጋር የምታዩት ዝም ብሎ የውጭ ነገር እንዳይሆን፣ በሌላ መንገድ ደግሞ ቺፕ እንዳይሆን ተመልከቱ። ወኮዩም ክላር ተደርጓል። ተመልከቱ ፊኒሽንጉን እንዴት አርቲስቲክ እንደሆነ። ልክ ጎርጎራ እንደሰራን አይነት ነገር ነው የተጠቀምነው የድንጋይ አፕሮቹ። ፉሊ የስማርት ሲቲን ክራይቴሪያ ያሟላ ነው። ይሄ ሎቢው ውስጥ ሰርቨር ሩሞች አሉ። ውጭ ናቸው እንደምታዩት አለን። በጣም ሰፊ ቦታ ነው ያለው። ይሄ ልክ ዳታ ሴንተር የምንገነባበት ነው። ሽንቴቶች አሉ፣ ኦፊሶች አሉ፣ ሪሰፕሽን ቦታዎች አሉ፣ ስክሪኖች ይለጣጠፋሉ። እዚህ የሚመደቡ የአይቲ ፕሮፌሽናልስ ዘ ሆል ኮምፓውንዱን ቨርቹዋሊ ኮንትሮል ያደርጋሉ ማለት ነው። ይሄ ለስማርት ሲቲ ማኔጅመንት በተለይ እኛ ከገባን እና ከተጠቀምንበት አድቫንቴጅ አለ። ምክንያቱም ጎንደርም ከተማ አይደለም፣ ባህር ዳርም ከተማ አይደለም፣ ጅማም ከተማ አይደለም። ገና ነን። ሌት ካመር ስለሆን ቶሎ ብለን ወደ ሞደርኑ መግባት እንችላለን፣ ወደ ግሪኑ ማለት ነው። የጫካ ሳተላይት ሲቲ እንደ መነሻ ቤንችማርክ አድርገን ሌሎቹ ጋር ደግሞ እያስፋፋን እንሄዳለን ማለት ነው። ዘ ሆል ኤሪያ ላይ እዚህ የተተከለ ውስጥ የተተከለው ዲዛይን ስለሆነ ነው። በኋላ ስንዞር ግራና ቀኝ አስተውል፣ ወይራ የተከልነው እንደዚህ ነው። አፍተር አየር ዩ ካናት ኢቭን ዎክ ኢን ድፍን ነው የሚሆነው። ኦል ዘ ወይ ተተክሏል እዚህ ላይ ታያለ። እና ቢሊየንስ ኦፍ ተተከለ ምናም ሲባል ሰው ዝም ብሎ የሚያይ አይመስለውም። ግን ትናንትናም በከተማው እንዳያችሁት ኤቭሪ ኮርነር አሉ ነገሮቹ። ግን በደምብ ይሁነኝ ብለህ ስራዬ ብለህ ማየት ይፈልጋል። የት ጋር ምን አለ የሚለውን ካላየህ ያው አይመስልም ቁጥሩ ሲነገር ማለት ነው። አልፎ አልፎ መቀመጫ ቦታዎች አሉ። ሌኮ አካባቢ
የሚቀመጡ ምዝናኑ ሰዎች ሲኖሩ እንደዚህ እንደምታዩት ይሄኛው ሳይሆን ቦታዎች አሉ ወንበሮች ይቀመጣል ሰው ይተቀምጦ ወተር ሾው ላይ ይችላል አምፊ ላይ ይችላል ወደዚህ ያለ ቪው ላይ ይችላል አያችሁ ሰዎቻችንን እ ሰው ስራ ላይ ነው ያለው እንደዚህ ማለት ነው ሁለት ነገር ነው እዚህ ጋር ልገልጽ የምፈልገው አንደኛ ሶስተኛው ሌክ ያልኳችሁ ሪዘርቫየሩ እዚህ ጋር ነው ያለው ይሄ ሪዘርቫየር ነው ቀድም ያልኳችሁ ላይኛው ሌክ አለ አይደል እዛ ወተር ፎል አለ ብያችኋለሁ ከዛ ደግሞ ሲወርድ እዚህኛው ጋር ይገባል ልክ እዚህ ጋር ሲገባ ቱቦቹ በቀድም ያልኳችሁ ሲስተም ወስደውት እንደገና ከላይ ያወርዱታል አንዱ ነገር ይሄ ነው ሁለተኛው ይሄ ሮክ ጋርደን ነው ቦት ሳይድ ያለው በነገራችን ላይ ሮክ ጋርደኑ ይሄ ሁሉ ድንጋይ የምታዩት ከየቦታው አመጣ ነው ሞላ ነው ሮክ ጋርደን አላማው ምንድነው በአበባና በጫካ የተሞላ ነው አትተያይም ያ ቦታ ይታያል ድንጋይ ድንጋይ ያለበት ቡና ይዘብ ትቀመጥ ወክም ያረጋው ማያይህም እዚህ ተቀመጠው እዛ ተቀመጠው ማያየው ጫካን ለትውልድ በሚያልፍ መንገድ ካስቀመጥ ነው በኋላ ሰው ሲያይ መቀየሩ አይቀርም ይሄ ሰፋ ሰፋ ያለው ቀደም እንዳልኳችሁ ለምሳሌ ኢቭን ካቢኔ ሃያናም ነው አለ እዚሽ ጋር ወንበር አድርጎ ማታ ላይ ቡና መጠጣት ምናምን ይቻላል እዚህ ጋር እንደዚህ አይነት ነገር ግን ዋናው ወንበሮች ተቀምጠው ሰው ወደዛ ይያየ ያ ወተር ፎል በሚኖርበት ሰዓት ለማየት ይመቻል ግን ምሳም ግብዣም ሻይ ቡናም ብታረግ አልፎ አልፎ እንደዚህ ትንሽ ሰፋ ሰፋ ያሉ ቦታዎች አሉ እነዚህ ጭራሮ የመሰሏችሁ በሙስ ስለደነገጡ ነው እንጂ አሁን ዛፍ በሚይዙበት ሰዓት በሁሉም በዲዛይን ተከለ ስለሆነ እንዳለ ይወጣል ይሄ ፓልም ግን የምታዩት በተለይ ውሃ የሚፈስበት አካባቢ ዝም ብሎ የውሃ ቦታ እንዳይመስል ናቹራል ነገር እንዲሆን ማለት ነው ይሄ ገላጣ አፈር የዛሬ 15 20 ቀን ወር ገደም አይታይም ውሃ ነበር ሲወስደው ነው ያደረቀው እዚህ ጋር ነው ውሃ ወተር ፎል ይመጣል እንደምታዩት ወተር ፕሩፍ ተደርጎበታል ክላድ ይደረግና በዚህ ውሃ ይወጣል በዚህ ከሞላ በኋላ እንደገና ያርፋል አንተ በብሪጅ ታልፋለህ ማለት ነው ይሄ ብሪጅ ለጎካርትም ይሆናል ጎካርትም ይሄድበታል ተመልከቱ በየመሃሉ ዝም ብሎ ውሃ ብቻ አሁን ይሄ ውሃ ነው ግን የውሃ ፊል ላይ ኖሮ እዚህ ጋር ግሪን ነው ሙሉውን ይይዛል እዛ ጋር ግሪን ነው እነዚህ የምታዩት አፈር ከዛ የመጣው እየዛቀን መልሰን ማዳበሪያ እናረጋለን ማለት አይ ደሞ ወተር ፎል ሲወጣ እንዳለ ይቀራል እዚህ ውስጥ አሁን ፍሬንድሺፕ ጋር ታስተው ወይ መከላከያ ታስተውሱ ኮል በጣም ትናንሽ ናቸው ውሃ የሚፈስባቸው ቦታዎች ውሃውም ሌኩም እንደዚህ አይደለም ያኛ 1.2 ሄክታር ነው ይሄ ከነ ጥጋጥጉ 7 ሄክታር ትላልቁን ፓልም ትናንሹን ዘንባባ ዘን ቆጮውን ፍላወሩን ግራሱን እንዴት የተያያዘ እንደሆነ ለማሰብ ደግሞ ያው እናንተ ፍሬንድሺፕን ስላያችሁ ስለምታውቁት ኢማጂን አድርጉ በኋላ የሚፈጠረውን ነገር እዛ ማዶ ሆነን ያየነው አንፊ 3 ሌየር ነው ያለው ይሄኛው የምታዩት አንደኛው ስቴጅ ሌየር ነው የሆነ አክቲቪቲ ይደረግበት ሲላ ሰውም ይቀመጥበታል ከዛ ጫፍ ጀምሮ ታያችኋል እዚህ ጫፍ ድረስ አለ አይደለም ይሄኛው ማንፊ ነው መቀመጫ ነው ይደረደራል ወንበር እዚህ ላይ ወጣችሁ ደግሞ ያኛው ማንፊ ነው ይሄ ግራንድ ሰርክላር አሁን ክሬኑ ካለበት ያልፋል ቁመቱ ለ11 ፎቅ ኖርማል የቤት ጣራ የሲሊንግ ርዝመት ለ11 ፎቅ የሚሆን ግራንድ ሰርክላር ነው ግን እኛ ጋር ያለው G+3 ብቻ ነው ወርታች G-3 ያለ ለአንዳንድ ሰርቪስ ወላይ G+3 ብቻ ነው ትላልቅ አዳራሽ ትላልቅ ሪሴፕሽን ያለው ራሱ ሻንሌዝ የሚባለው ነገር ትላልቅ ሜትር ያለው ዘ ሆል ዲዛይኑ ግራንድ ሰርክላሉ ስፔስ ሻት ላይታችሁ ከሆነ ስፔስ ሻትል ከሰማይ ላይ መጣ ልክ መሬት ላንድ ስታደርግ ነው ዲዛይኑ ይኸው ግንብ ይሄ የምታየው ግንብ በሙሉ እዚህ ጋር ያልቃል ምንም አይነት ምሰሶ የለውም ቤቱ እንደዚህ ያለ ነው ምሰሶ የሚባል የለም ክፍት ነው እና ለፈለከው ነገር አንተ ታደርገዋለህና በጣም ትልቅ ወደ ላይም ትልቅ ወደ ውስጥም ትልቅ ስለሆነ እዚህ ጋር ነው ስብሰባም ይደረገው ሪሴፕሽን ባይላተራል
እንድታስተውሉ ፈልገው ነገር ያለንበት ሌቭል ለግራንድ ሰርክሉ የመጀመሪያው ፍሎር በታች ነው ለግራንድ ሰርክሉ አሁን ያለንበት ቦታ አሁን እዚህ ቦታ ግራንድ ሰርክሉ እዚህ አካባቢ ነው የመጀመሪያ ፍሎሩ ራሱ ያለው ከዛ በኋላ 11 ሜትር አለ እዛ በመንነበት ሰዓት 360 ዲግሪ ከተማውን ነው ያለው በኋላም ታያላችሁ ቢያንስ 100 ነው ካንድ አመት በኋላ ሜን ስራውም ያልቃል ማለት ከባሉ ስራ ፋውንዴሽን ነው ከፋውንዴሽን በኋላ እንዳልኳችሁ ምሰሶ የለው ብረት ይገጠማል መስታወት ነው የሚደረገው ላዩ ሶላር ሲስተም ነው ምንድነው አላማው ካላችሁኝ የዛሬ 50 አመት ወይም 100 አመት ልጆቻችን ህንጻውን ካዩ በኋላ ይሄ አይቀረባ ማውን አፍታም ነኝ ላፍርሰው ማለት እንዳይችሉ ነው የሚሰራው በዛ ዲዛይኑ በጣም ጥሩ ነው ጫካን ዲዛይን 3 አመት ከዛሬ ጀምሮ ጫካን መስራት አቆመናል ብለን ብናውጅ ጫካን ያቆመ መንግስት አልፈልግም ብሎ ይሰለፋል ሰው አሁን ጫካን ተሰደበው ማቆም አትችልም ልክ እንደ ህዳሴ ጫርሰው ለምንድን ነው ካማት በኋላ ከፍቷልኛል ጉብኝት ካየው በኋላ ይሄ ህልም እንዲቆም ይፈልግ ኢትዮጵያ የለም አሁን የወቀሰውን ያህል በኋላ ደግሞ ዋና ጋርዲያን ሆኖ ይጠብቀዋል ማለት ነው ጋርዲያን እንዲሆን የምታደርገው ግን ምርጥ ስራ ሰርተህ በማሳየት ነው ደህና ናችሁ? እንዴት ናችሁ? ሰላም ነው? እንዴት ነሽ? ደህና ይስጥልኝ ጌታዬ። ደህና ነህ? ስራ እንዴት ነው? የበረታችሁ ነው? በርቱ። እንደምታዩት ሊትራሊ ጥቅጥቅ ያለ ዛፍ ተክላ ነው የተካሄደው። በመሃል በምትሄዱበት ሰዓት ከአስፋልቱ ውጭ ሌፍት ራይት ከጫካ የሚለውን ስም በትክክል ነው የምታይበት። ትላልቅ ድንጋይ ክምር የምታይባቸው ዝናብ በሚዘንብበት ሰዓት ሰፋፊ ጎርፍ ይመስል ነገር ያለባቸው ብዙ ቱቦዎች አሉ። ከዛ ይመጣል፣ ከዚህ ይመጣል፣ ከየቦታው እዚህ ከገባ በኋላ በዚህ ውስጥ አድርጎ ወደሚሄደው ይሄዳል። ይሄ ቦታ የዛሬ አመት ገደማ ብትመጡ ድንጋዩና ምናምኑ በፍጹም ዛፍ ሊተከል የሚታሰበት አይመስልም። አሸዋማ ነው፣ አፈር እየተሞላ ሳር ተተከለ፣ ዛፍ ሆነ። ሳሩ ከፍ ሲል አላለም ወክም አይደረግበት ነገር ይሆናል። ከዛ ደግሞ ጫካ ይሆናል ማለት ነው። ባይዘይ ጫካ ከጠዋት እስከ ማታ እያንዳንዷን ቦታን ልክ እንደዚህ እንገውኝ መጫወት አንችልም። በጣም ከባድ ነው። ይሄ አፈር ይሄ ታችዋል። ይሄ ድንጋይ የዛሬ 5-10 ዓመት ይሄ ድንጋይ አይታይም፣ አፈር ነበርኩ። ሲሄድ ድንጋይ ወጣ አይደለም። ይሄ ድንጋይ ተመልሶ አፈር ለመስራት በሳይንቲፊካሊ ሚሊየን ኢየርስ ይፈልጋል። ዝም ብሎ ዛሬ ሉዝ አድርገህ ነገ የምታገኘው ነገር አይደለም። በጣም መጠበቅ ያለበት ሀብት አንዱ አፈር ነው፣ ሁለተኛው ውሃ ነው። ይሄ ስካይ ቪው ሬስቶራንት ይባላል። መሪዎቻችንን ይሄ ቀደሙን ቦታ ካስኩ ከሰበሰብን ምን ካልን በኋላ ስካይ ቪው እና ግራንድ ሰርክል ፕላዛው የተገናኘ ነው። በወፎይ በውስጥ እዚህ ጫካ ውስጥ ወክ ያክ ማየት ትችላለህ። በመኪና ከፈለክም እንደዚሁ ማለት ነው። ይሄ ነገር ከተጀመረበት አሁን የደረሰበት ቦታ ማክሲመም 4 ወር የፈጀበት ይሄ የምታዩት አልቋል። መስታወት ብቻ ነው የሚቀረው። ሶፍመር ይሄ ድንጋዩ እዛ ያለው ራሱ የኬቭም አጠቃላይ ድንጋዩ ይሄ ንጫጭ የምታዩት ድንጋይ ነው እዛ ያለው እና ቅድም ከቻይና እናምጣ አልኳችሁን ድንጋይ ከምናመጣ የሶፍመሩን ሞክር ብላ መተን ነበር። የሶፍመሩ ለእንደዚህ ለግድግዳ ለውበት ላለው ቦታ እንጂ መኪና የሚሄድበት ከሆነ መፈረካከስ ነገር አለ፣ ውሃ ይፈልጋል። በዛ ምክንያት እዚህ ጋር ሞክራልና ሰራን። ተመልከቱት፣ ይሄን አርት ነው ይመስለው። ድንጋዩን ተመልከቱ፣ ሲምለስ ነው፣ አርክ ነው፣ እንትከርብ ነው እንትኑ። በጣም ከባድ ነው ባይዘ አርኩን በድንጋይ እንደዚህ ልክ እንደ መስታወት ነገር መግጠም ሙሉዋን ገጥም አድርጓል። ይሄ ብሪጅ የከተማውን ግማሽ አካል ያሳየናል። የከተማውን ግማሽ አካል ብቻ ሳይሆን ምን እየተካሄደ ነው አዲስ አበባ ውስጥ የሚለውን በጣም ብዙ አያውቅም። በግንባታም ለምሳሌ ምን አይነት ስራዎች እንዳሉ ለማየት
ከፍ ያለ ቦታ ካላገኘ በስተቀር አይመችም። ስለዚህ ሰማልደምስ ማይቆፈ ነገር አስማም ከተማ ውስጥ አሁን ባጭሩ ነግራችሁ እንፈልገው ቀድም ዊንዶስ ኦፍ አፍሪካ ተዝላችኋል ወደ ውስጥ አንከቱት አያችሁ ገበታው ወደዚህ ደግሞ ስታዲየም አልኳችኋለሁ ተመከቱ እንዳለ ስታዲየሙ ከዛ ያዙና ልክ እንደመጣችሁ ይሄ አደባባይ ይፈርሳል አልኳችሁ ታያችኋል ከቦሌ ጀምሮ ዩኒፎርም ላይት ነው እና የሚታይ መብራት ይመጣ መስመሩ ይዞ ማታ ስትቀመጥ እዚህ በላይቱ የከተማው እንደተጠበቀ ሆኖ የኛ መስመር ግን እንዳለ መስመሩ ይታያል ማለት ነው ዚጋን ፊያለች ለምሳሌ ጥቂት ሰው ከሆነ እዚች ጋር ሙዚቃ ባህል አርገን እንቀመጥ እንችላለን ያን ፊያሳብ እንዳልኳችሁ ኢትዮጵያ ጎጆ ነው ኢትዮጵያ እንጀራ ነው ኢትዮጵያ መሶብ ነው ኢትዮጵያ ሰርክል ነው ሰርክል ኢኳሊቲ ማን ነው አብሶሉት ዲሞክራሲ ያለው ሰርክል ውስጥ ነው ሃይራርኪያል ከሆነና ይሄ ስቴጅ ያለው ከሆነ እንትን ላይነታች ከሆነ ወይም ጎንና ጎን ከሆነ አባውንበር የሚባለው ይለያል ማለት ነው ይሄ እዚ ውስጥ ልክ እንደምታዩት በድንጋይ ተሰርቶ ሙሉ በሙሉ ግሪን ነው አውሮፕላን ሲነሳም ሲያርፍ የሚታያል ኳስ ሜዳውም በደንብ ይታያል ዘሆል ነገሩም ይታያል በዚህ ሳይድ ያለው ለገጣፎ ኮይ ፈጭ ምናምን ነው ወደ ሜክሲኮ ደሞ ነው ይዳሙ ደዛ እዚህ ጋር ይወላችሁ ያ ይታያችኋል ተራራ ኤግዛክትሊ መናገሻ ማርያም ማለት እሱ ነው መናገሻ ማርያም ቸርች ያለችበት ይሄ ይታያችኋል ተራራው ሱባሱ ነው ያ ከሰበት አልፎ ያለው ፍሪ ነው ያ እንትን ነው የረር ነው ይታያችኋል ሁሉም ኢትዮጵያ ውስጥ ያሉት አዲስ አበባ ዙሪያ ተራሮች እዚህ ጋር አሉ። ራስ የጫካ ዲዛይን ታስተውሱ ከሆነ በቪዲዮ ላይ በላይን ሱባ የረር ትዝላችኋል እነሱን ያገናኘ ነው። አሁን አዘ ሚኒስተርስ እንድታስቡ እንፈልገው ነገር ይሄንን ተራራና ያኛውን ተራራ ብናገናኝ ያኛውን ተራራና ያኛውን ብናገናኝ ያናውና ያኛውን ብናገናኝ ሌላ 10 ሚሊዮን ሰው አንይዝም? እኛ ቦታ የሚያስጨንቀን ሰዎች አይደለም። እኛ ያጣነው ሐሳብ ነው። ከዚህ ቀጥሎ እንድናይ የምፈልገው አንዱ ኢንትረስቲንግ ስራ የተጎረዱ ቦታዎች ላንድስኬፒንግ ስራ ነው። እኛ ላንድስኬፓችን ተራራማ ስለሆነ ሲቆረጥ ያንን ተራራ በመንድ ነው ግሪን የምናረገው ገጣባሱ ያስጠላል። ኤቭሪዌር እኛ ፕሮጀክት ላይ ስታዩ ችግር አለ። እናጨነቅ ነበር። እንደዚህ ዝቅ ያለውን እንደምንም ብለ አፈር ሞልተ ታረጋለ። ግን ደቅድሙ ያለ የተቆረጠ ተራራ ሲያስቸግራል። አጋጣሚ ወንጪ ፕሮጀክት ላይ አንድ ልጅ አገኘ እና አመጣን አሁን ካመጣ ነው 3 ሳምንት ነው ከመጣ ማታም ይሰራል በ3 ሳምንት ውስጥ የሆነ ተጓራሩ ተራራዎች ሳምፕል አሳየን ብለ ነው የሰራው ስለ ነገር ልክ እንደዚህ አይነት ተራማ ቦታዎች አሁን ልጁ በሚሰራው ፎርማት ይሸፈናሉ በዚህ ሳይ በሙሉ ተጣጥ አፕል ነው ቢታያችሁ ከሆነ አፕል ተተክሏል እንዳለ ቅጠቅጠል ተናንሽ የምታዩት ካለ ማለት ነው። የዛሬ አመት ሁለት አመት አፕሉ ከፍ ይላል። በዚህ ጋር ደግሞ የሱ ስራ ይሰራል ይወላችሁ። ያያችሁ ነው? መጀመሪያ ድንጋዩ ትንሽ ይቆፈራል እና እንጨት ይገባበታል። ከዛ ሜሽ ይደረግና ሜሹ ላይ አፈር ይረጫል። አፈሩ ዋና አላማው ዳገቱን ልክ ትክክለኛ እንዲያስመስለው ማለት ነው። ከዛ የተከለውን ታዩታላችሁ ታች። ይሄ ሰሜን አካባቢ ያሉን ዳገታማ ቦታዎች ከሆኑ ጊዜ በኋላ ዚያውን 203 ይጣጋሉ ግን 10000 20000 ሰው ካለማመድን በኋላ ይሄ የኛ ብራንድ ነው ያለው ሎካል ነው 100% ኮንሰፕቱ ማስተላሉ ይሄን ያሰፋን ተራሮቻችን ይሸፈን ከሄድን ያው ገንዘብ ነው የምጣስባችሁ ማለት ነው ሌላ አገር ሄደን የምንሰራው የኛ ብራንድ ነው ይሄ ከዚህ ጀምራችሁ ይሄ ጀምሮ የምታዩት አፈር ሳር አንድ ቅጠል ያይ 3 ሳምንት አልነበረም አንድ ቅጠል
ሳሩን ተክሎ ሳር ተካክሎ ይለያል ጥዱን ተክሎ ታያቸው አረቀ ይበኩል ከላይ ጀምሮ ሳሩም ጥዱም የምታዩት በሙሉ በሶስት አመት ያለቀ ነው። ቀደም አፈር ተሞላ አይደለ? አፈሩ ጋር ሜሽ አለ አይደለ? ከሜሹ በኋላ ልክ እንደዚህ አይነት ግሪን ነገር የሚይዘው አለ አፈሩ። እሱ እየተበሳ ሳር ተተከለ። ከውስጥ ያለው አፈር ውሃ እየጠጣ በሄደ ቁጥር የተያያዘው ነገር ነው ይወጣል እንጂ እዚህ ውስጥ ግሪን የምታዩት ነገር ካለ መጀመሪያ ተቆፈረ፣ ከዛ ሽቦ አለ ሜሹ አፈር ተሞላ፣ ከዛ ግሪን ነገር አለ፣ ከዛ ሳሩ አለ። ይሄን ያለበሱት ያው ሳሩ እንዲወጣ ነው። አሁን ከ15 ቀን በኋላ መጣ ምንጣፍ ታያለ ማለት ነው። እዚህ ጋር ለምሳሌ የዛይ ሳምንት ምንም አልነበረም። የዛይ ሳምንት ባዶ አፈር ነው። ከተለያየ ቦታ ሳሩን አመጥቶ ደርድሎት ማዳበሪያ አርጎ አጣጥቶ በሳምንት ውስጥ ልክ የሆነ ወረቆ ያመስልም ካንዶር ባረሞ ብታየው በቃ ሲታጨድ የለም ማለት ነው። እንግዲህ ቀደም ያልኳችሁ ከቀድሙ ጌት ሙሉ በሙሉ እንደዚህ ነው የሚሆነው። ከጌት ጀምሮ ሰውየው በጋሪ በፈረስ ይሄ ሁሉ ያሳየው ጌት ጋር ያምራል ብያችኋለሁ። ከዛ ወርዶ በፈረስ ላይ ይሄን ያየ መጥቶ ለካራውን ሲደርስ አለ ሰውየው ይሄ ድልድይ የምታዩት ከሆነ የባህር ዳር ድልድይ አይነት ስታይል ነው። ከተወሰነ ጊዜ በኋላ መብራት አለው ድልድዩ ላይቱ ራሱ ብሪጆቹ ትንሽ ግሬስፉል ለማድረግ ነው። ይሄ ሄዶ የቀድሞ ጌት ነው የሚገባው። ይሄ ሁሉ ዛፍ ነበር ባይ ዘ ወይ እና መንገድ ሲሰሩ ቆርጠው እንዴት በቃ ልብ የሚያመስላችሁ ያለ መሰለ ጫካ እንደዚህ ሆኖ ይሁት እዚህ ጋር አንድ ተስፋ ሲቆርጠኝ ይሄ ነበር መንገድ ተሰራሽ። ይሄ ምን አረጋዋለሁ እስቲ ይሁት ከተማ ውስጥ መገናኛ ቀደም መንገድ ምታዝ ይሄን እኮ ነው። በጣም ነው የሚያስጠላው ከርቀት ራሱ። አሁን ግን ከሁለት ወር በኋላ ጫጭ እዛ ሆነ ሳር ነው አታገኘውም ማለት ወይ አበባ ነው ወይ ሳር ነው። በአሁኑ በዚህ ተጀመረው አሰራር ስርዓት ይሄ ከተማው ወደዚህ ደግሞ አሁን ይሄን ግሪን አድርገን ዛፎቹን ሙልት ካደረግን በኋላ የመጣው እንግዳ ደግሞ ገጠር ነው የሰሩት እንዳይለን ይሄ ከተማው ይጨበጣል በእጃችን። ይሄ ሁሉ ዛፍ እንዴት ከተማው ሰሩት ነው የሚለው እንጂ ወጣ ብለው ካንቲ ሳይድ ሄደው ሰሩ አይልም መቼም። ያው ቅርብ ስለሆነ ዛፍም አለ ከተማውን በቅርበት ይታያል። ይሄ መንገድ የምታዩት ቅድም ያየነው መንገድ የመገናኛው ሃይዌይ የመገናኛውን ሃይዌይና የሳውዝን ዌስት ጌት ሃይዌይ የሚያገናኝ ነው። ይሄ መንገድ ተጨማሪ ማለት ነው የዛሬ 20 ቀን ብትመጡ ገደል ነው። ይሄ የምታዩ ወደ 10 ሜትር 8 ሜትር ተኮንክሪት ተሞልቶ የተሞላ ነው የታያታላችሁ። ይሄ ገደል በኮንክሪት ተሞልቶ እንደዚህ ተሞላ ማለት ነው እንጂ አይ እንዲህ መሆን የሚችል አልነበረም። አንድ ሁለተኛ ቀድም ረሳሁኝ በመገናኛ ስንመጣ ኦሪጂናል መንገድ ዲዛይኑ ላይ እናታችን ለሚሰራው አዲስ ኢትዮጵያ ውስጥ ይሄ እንደዚህ የሚያርጉት መንገድ እንደዛ ነበር አይቻልም ብለን እንደዛ አይቻልም ኮንክሪት አርጉና ሙሉትና ቀጥ አርጉት። ምክንያቱም በጣም ነው የመንገድን ውበት የሚገለው። ቀድም ያልኳችሁ ምን አይነት ችግር ያመጣል። አሁን ዲሰርተው የሞሉት ነው ቀጥ ያለ ይሆናል ማለት ነው። ለኢንቫይሮንመንትም ጠቃሚ ነው መንገዱም ሲምለስ ይሆናል። ውጭ ሀገር ብዙ ስትወጡ እንደዚህ የለም ቀጥ ያለ ነው ወይ ተራራ ኮል ይቀዳሉ ድልድይ ኮል እንዲያረጋሉ። እኛ ጋር ግን ያለ ላለማድረግ ሲባል ትንሽ ችግር ነበር። አሁን እዚህ ጋር አፕላይ አድርገናል። ይሄ በሙሉ ወጣ ሁሉ ኮንክሪቱ አያችሁት እንዲህ ተሞልቶ ነው አፈሩም ይሞላው እዛ ጋር ዋና ነገር እንድታዩልኝ እንፈልገው በዚህኛው ጌት ሲወጣ አያችሁት ይሄን ዛፍ ትራፊክ ሲኖር ነው እንጂ የዚህ መንገድ ውበቱ ማይታያችሁ። አሁን ይወላችሁ ሰፊም ነው። ይሄም ዛፍ እያደገ ነው የሚሄደው። ኤምባሲዎች ናቸው ከዚህ ጀምሮ ኦል ዘ ዌይ እስከ ጌቱ ግሪን ነው። ግን እዚህ ጋር መንገዱም ዛፉም
ተጨማሪ የሚሰሩ ስራዎች ቢኖሩም በቀላሉ ማንንም ሰው ቢሆን ቀድም በመገናኛ በኩል እንዳየነው አይነት ፊሊንግ እንደያዘ 4 ኪሎ ጋር ይገባል። ከ4 ኪሎ በኋላ ያለው ያው መጣቆ ስለሆነ ተሰርቷል ማለት ነው። እዚህ ማለት የሚቀረን ልክ እንዳዋሬው አንድ 10 ህንጻ ማክሲሙም 10 ህንጻ ፈረስ አለፍ ፈረስ አለፍ አርገን ብንሰራ ብንሰበስበው ያልቃል። ይሄ መንገድ እዚህ ከደረሰ በኋላ ሲቪላር ሃይዌይ ወደዛ ይቀጥላል። ወደ ቤላ መሄድ በዚህ ያለን ተጀምሯል ኮንሰፕቱ። ከዚህ ውጭ 4 ኪሎም ሃይዌይ ነው፣ ወደ 6 ኪሎም ሃይዌይ ነው። ቀድም ከኤርፖርት ጀምረን እስካሁን ግን የሚሄደው ቢያንስ 4 ሌን ነው። ትናንት እንዳየነው ማለት ነው። የሚቀረው የተሰገሰጉትን ሻቢ ቤቶች እያፈረስን ሃውሲንግ ላይ እየሰራን ግሪነሪ ላይ እየሰራን ከቀጠል አብዛኛው የአዲስ አበባ ቦታዎች ከኢንፍራስትራክቸር አንፃር በፎር ሌን ሃይዌይ በሚስል መንገድ የተገናኘ መሆን ኦልሞስት ችሏል ማለት ነው። አሜሪካም አውሮፓ እንኳን ጠባብ ነው። አሜሪካ አብዛኛው ቢበዛ 4 5 ሌን ነው። ቻይና ነው አንዳንዴ ሳፋ ብሎ 6 7 የምታዩት እንጂ በምዕራቡ ዓለም ከዚህ በላይ ሰፊ መንገድ ብዙ የለም። ያን ሚት ለማድረግ የሚቀረ ምንድነው? ግሬ ላይ ኮንክሪት ኮብልስቶን እንደዛ ሳይሆን ግሬ ላይ ዛፍ ልክ እንደዚህ እንደምታዩት በየቦታው ዛፍ ካለ ወኮይ ከተሰራ አጥሩ ክፍት ክፍት ከሆነ ምናስበው ውበት በቀላሉ ይመጣል።